አዲስ አመት ሲመጣ እንግዲህ ብዙ ሰዎች አዲስ ነገር ለመሆን አዲስ ነገር ለማግኘትና አዲስ ነገር ለመጀመር በጣም ያቀዳሉ። አይ ቆይ እንደዛ ከሆነ እሺ፣ ሄልዚ ላይፍ ስታይል አንዱ ኮምፖነንቱ ደግሞ የአመጋገብ ስርዓት ሂደታችን ነው የሚሆነው። በአዲስ አመት ዛሬ እንግዲህ በዓል ላይ አዲስ አመት ላይ አውደ አመት ላይ ነው የምንገኘው። አሁን አንድ ኮቴያችን 2014 ላይ ያለው ረዘም ያለው ግራችን ወደ 2015 ነው ያለው። ውባይናማ አይኗን ሳይ እያየችኝ በቃ ብለው ሆናለች። የህይወቴ ቅደም ተከተሎች ምንድን ናቸው? ምን ላደርግ ነው የመጣሁት? በተለይ ብዙ ሰዎች ክንውን ላይ ዜሮ የሚሆኑበት ትልቁ ምክንያት አንዳንድ ዊርድ ነገሮችን ሰዎች አድርገው ይመጣሉ። ወገብለወገብ እንደው ከምቦልቻ ወገብለወገቡ እንደ